ነፍሴ ሆይ እግዚአብሔር አምላክ ነውና ስገጅ ለት መሃሪው ጌታይ ምስጋና ይብዛለት በሕይወት ሙሉ እኔም ልገዛለት ቸርነቱ ልንገር ምሕረቱ ልዘምር ቅኔ ልቀኝለት ጌታዬ ደርሶ ጣለልኝ የዳዬን ጽፈት በሞቱ ሻረልኝ ምሕረቱ ድንቅ ነው በኔ ላይ ያሳየው ከእግሩ ስር ወድቄ ጌታዬን ማኖ ድነኝ ነበር
ጸጋ ይብዛላችሁ ወዲ ዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ ጋጣሚ ጥሬና ቀርባለሁ እግዚአብሔር ይባርካችሁ ጸጋ ይብዛላችሁ